በያላችሁ በሰላማችሁ ብዛ የተወደዳችሁ የዜና ቤተሰቦቻችን ሆ ለምሽት ያጠናቀር ናቸውን ዜናዎች ወደ እናንተ ልናደረስ ስቱዲዮችን ተገኘን ከምሽት ዜናዎቻችን ጋር አብራችሁ ቆዩ ተስፋ በማድረግ ተለመደ ሁሉ ዜናዎቻችን የምናስደምጠው ለምሽት ከደረሱን ዜናዎች መካከል ዋና ዋናዎችን በቅድሚያ በማስታወቂ ይሆናል ስለሆነ የኢትዮ 36 ኒውስ ቻናል የምሽት ዜናዎቻችን የሚከተሉት ይሆናሉ የአምራ ህዝብ አልፋ ነው በሰሜን ሸዋ ከፍተኛ ተጋድለው እያደረገ ይገኛል ትናንት ሙሉ ቀን በተደረገው ጦርነትም በሰሜን ሸዋ ደብረ ሲና በአካባቢው የሚገኘው የብልጽግና ኮማንድ ፖስ አመራር ሻምበል አግደውን ጨምሮ እጅግ በርካታ የብልጽግና አመራሮች እስከ ወዲያኛው ስለመሸኘታቸው ከሰሜን ሸዋ የደረሰን መረጃ ያመላክታል እንደዚሁም በሰሜን ሸዋ በአጣየ ከተማ የነበረውን የብልጽግና ካምፕ ሙሉ ለሙሉ እንዳወደሙት ለማወቅ ተችሏል እንደዚሁም ከዛው ከሰሜን ሸዋ በደረሰ መረጃ መሰረት በሰሜን ሸዋ ዞን የፍራታና ግድም ወረዳ ዋና አስተዳዳሪ ትናንት ልጅቱን በአማራ ህዝብ ነው መገለላቸው የአካባቢውን የብልጽግና ከፍተኛ አመራሮች አስደንግጧል ተብሏል ስለዚህም መረጃ ይዘናል በነሽ መለስ አብዲሳ የሚመራ የኦነክሽን ሰራዊት በሆሮ ጎድሮ በሚገኙ የአማራ ተወላጆች ላይ ሰሞኑን ከፍተኛ ጅምላ ጭፍጨፋ እየፈጸመ እንደሚገኝ ነዋሪዎቹ ገልጧል ይህ ጭፍጨፋ ከተጀመረም አምስተኛ ቀኑን ይዟል ሲሉ በሆሮ ጎድሮ ወለጋ ዞን የሚገኙ የአማራ ተወላጆች ገልጧል ስለዚህም ዝርዝር መረጫ የምናደርሳቸው ይሆናል በአሁኑ ሰዓት በህዳሴ ግድቡ ላይ በተሳተፉት ኮንትራክተሮች ላይ ከፕሮጀክቱ እንዲወጡ ከፍተኛ ማስፈራሪያ እየደረሰባቸው ስለመሆኑ መረጃዎች ወጥተዋል ስለዚህም መረጃ ዝናል እነዚህ ለትዮ 36 ኒውስ ለምሽት የደረሱን መረጃዎች ሲሆኑ ከእኛ ጋር ቆይታ አስታድርጉ በዝርዝር የምናስ ይሆናል ሰላም ጥና ያስጥልን እንደምላላቸው የተወደዳቸው የዜና ቤተሰቦቻችን ነሆ ለግንቦት 25 2016 ለተሁድ ለምሽት የያዝናቸውን መረጃዎች ወደ እናንተ የምናደርስ ይሆናል ሁሌ እንደምንለው በያላችሁበት የአለም ዳረቻ ሁሉ ይሆናሉ ዜናዎች ቶሎ ቶሎ እንደደርሷችሁ የዩቲዩብ ቻናላችንን እየገባችሁ ሰብስክራይብ ዜናዎቻችንም ላይክ ኮሜንት በማድረግ ቤተሰቦቻችን ሆኖ አሁን ወደ ዜናዎቻችን ተሸጋገርን ቀዳሚው ዳደረግ ነው ዜናችን ስነሻጋገር የአማራ ህዝብ ሀልፋ ፋኖ በተለያዩ የአማራ ክልል ቦታዎች ከፍተኛ ተጋርል እያደረገ ይገኛል በአሁኑ ሰዓት የአማራ ህዝብ ሀልፋ ኖ ከመቸውም ጊዜ በላይ ከወራሪ የብልጽግና ስራዊት ጋር አንገት ለአንገት ተናንቆ ይገኛል ዛሬ በደረሰን መረጃ መሰረት የአማራ ህዝብ ሀልፋ ፋኖ በሰሜን ሸዋ እያደረገ ባለው ተጋድሎ ከፍተኛ ድል አግኝቷል ትናንት ሙሉ ቀን በተደረገው ጦርነት በደብረ ሲና ብልጽግና ካምፕ ላይ በተደረገ ድንገተኛ ጥቃት የይፋት መንዝና አካባቢው ኮማንድ ፖስት አመራር የነበረው ያለው ሻምበላ አገደ ይባል የብልጽግና መከላከያ አመራር እስከ መጨረሻው ስለ መሸኘቱ ከደብረሲና የደረሰን መረጃ አመላክታል በአማራ ፋኖ ሸዋ ጠቅላይ ግዛትስ መሐመድ ቢሆነ የክፍለ ጦር ደጃዝማ ተሰማ ርገጤ ብርጌድ ነበልባሎች የተቀነደሸው ና እስከ መጨረሻው የተሸኘው አመራር አስክሬን ወደ አዲስ አባባት እንደተሸኝም ለማወቅ ተችላል ይህ በሸዋ ጠቅላይ ግዛት ህዝ መሐመድ ቢሆነ ክፍለ ጦር ደጃዝማሽ ተሰማ ርገጤ ብርጌድ ሻለቃ አራት ና ሰባት ለሰባ ብርጌድ ሻለቃ ሻለቃ ሶስት በጋራ በወሰዱት ጥቃት በጣየከተማ ከተማ የሚገኘ መከላከያ ና ድማብተና ካምፕ ሙሉ በሙሉ ተቆጣጥሯል በሰሜን ሸ የሚገኘው የአምራ ህዝብ ፋኖ ከፍተኛ ተጋድሎ በማድረጉ በአጣየ ከተማ የሚገኘውን የመከላከያ ና ድማብተና ካምፕ ሙሉ በሙሉ እንደ ና በአሁኑ ሰዓትም በአጣየ ከተማ የሚገኘውን የብልጽግና ካምፕ የአምራ ህዝብ ሀልፋኖ ሰፍሮበት እንደሚገኝ ነው ለማወቅ የተቻለው ከዚሁ ጋር በተያያዘም በሰሜን ሸዋ ዞን የፍራታና ግድም ወረዳ አስተዳዳሪ የነበሩት አቶ አልብስ አደፍራሽ በአማራ ህዝብ ሀልፋኑ እስከ መጨረሻው መሸኘታቸው በአካባቢው በሚገኙ ብልጽግና አመራሮች ላይ ከፍተኛ ድንጋጤና ፍርሃትን ፈጥሯ ነው የተፈጸመው በአማራ ክልል ሰሜን ሸዋ ዞን የፍራታና ግድም ዋና አስተዳዳሪ የተገደሉት ትናንት ቅዳሜ ለሁድ አጥቢያ እኩለ ሌሊት ላይ ስለመሆኑ መረጃ ደርሶናል ትናንት ግንቦት 24 2016 ከሌቱ 6 ሰዓት አካባቢ በቤታቸው እያሉ በተተኮሰባቸው ጥይት ህይወታቸው ማለፉን ከወረዳው ኮሚኒኬሽን የተገኘው መረጃ አመላክታል ሁደ ወደ ሌላኛው የምሽት መረጃችን ስናልፍ በነሽ መልስ አብዲሳ የሚመራ ኦነክሸኔ ጉድሮ በሚገኙ የአማራ ተወላጆች ላይ ከፍተኛ ጥቃት ከሰሞኑ ውስጥ ለመፈጸሙ ነዋሪዎቹ ገልጠዋል በሆሮጎድሮ ወለጋ ዞን የሚገኙ ነዋሪዎች እንደገለጡት በኦነክሸኔ ደረስ ያለው ጭፍጨፋ ከተጀመረ ዛሬ አምስተኛ ቀኑን ይዟል ብለል ሆሮጎድሮ ወለጋ ዞን አቤ ደንጎሮ ወረዳ በተቀናጀ መልኩ ጥቃት ከተከፈተበት የሰነበተ ቢሆኑም የሰሞኑ ለየት ባለመልኩ ከግረኛ ጦር እስከ ኮማንዶ ከቀብሌ አመራር እስከ ዞን በአካባቢ የሚገኙ አማሮችን መጨፍጨፍ ከጀመረ ዛሬ አምስተኛ ቀኑን ይዟል ሲሉ ነዋሪዎቹ ገልጧል የጃርዴጋ ጃርቴ ወረዳ ገጠር አማቀብሎች በቀይ ቦኔት ለባሽ ኮማንዶዎች ተሞልቷል ህዝቡ አካባቢውን ለቆ ጫካን ያደረው አሁንም ቁንድ ተራራ ላይ በተጠመደ ዙ 23 ላውንችርና ስማቸው ለጊዜው ባልተጠቀሱ መሳሪያዎች ጫካው በሙሉ እየተደበደበ ነው በህይወት የተረፈና የተሰዋ ህዝባችን አይታወቅም ሲሉ ነው ነዋሪዎቹ እየተፈጸመባቸውን ያለውን ግፍ የገለጹ በደንጎሮ በኩል ገጠር አማቀብሎች ችግርች ችግሮች ስዩማ፣ ጉለንቲ ላፍቱ ጉበን ቤሺ በጦሮ በራ የተባሉ ቀበሌዎች የሚገኙ ናሪዎች ጫካ ከገቡ ዛሬ አምስተኛ ቀናቸውን ይዘዋል ከትናንት ጀምሮ ደንጎሮ ከተማ ወጣ ብሎ በተጠመደ ከባድ መሰረ እየነደዱ ይገኛሉ አማራ አለበት የተባለ ጫካ ሁሉ በሙሉ እየተጨፈጨፈ ይገኛል ሲሉ ተናግረዋል በአማራ ላይ የሚደረገው ይህ ጭፍጨፋ ያለበቃቸው የነሽ መለስ አብዲስ ሰራዊትም ከትናንት ማታ ጀምሮ ከፊል የጃርዴጋ ጃር ተወረዳ ገጠራማ ቀበሎችና የአቤ ደንጎሮ ሙሉ ገጠራማ ቀበሌዎች በድሮን ለማደ ደብ በሄሊኮፕተር ካርታ እየተነሳ ይገኛል ህይወት ያለው ህዝባችን ተሰብስቦ እንዳይቀመጥ የአማራ ልጆች መረጃውን በአስቸኳይ ድርሱ ሲሉ የአካባቢው ነዋሪዎች ጥሪያቸውን አክሎ አስተላልፏል ወደ ሌላኛው መረጃችን ስንሸጋገር በህዳሴ ግድቡ ላይ በተሳተፉት ኮንትራክተሮች ላይ ከፕሮጀክቱ እንዲወጡ ከፍተኛ ማስፈራሪያ ና ዛቻ እየደርሰባቸው እንደሆነ ዛሬ ማምሻውን የወጣ መረጃ ያመላክታል የህዳሴ ግድብን ግንባታ የሚቃወሙ አካላት በኮንትራክተሮች ላይ ማስፈራሪያ እየላኩ መሆኑ ተሰምቷል ከዛሬ 13 ዓመት በፊት የተጀመረው ና በመሀል ግንባታ ሂደቱ ተቋርጦ የነበረው የታላቁ ህዳሴ ግድብ ላይ በተሳተፉት ኮንትራክተሮች ላይ ከፕሮጀክቱ እንዲወጡ ከፍተኛ የሆነ ማስፈራራት እየተደረገባቸው መሆኑ የታወቀው ለህዳሴ ግድብ ግንባታ ላይ የሚገኙ ተቋራጭ ኮንትራክተሮች ላይ የሚደረገው ማስፈራሪያ እንደቀጠለ መሆኑን የገለጹት የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ይህም ቢሆን ግን ግንባታው በታቀደለት ጊዜ ይጠናቀቃል በማለት ተናግሯል የፕሮጀክቱ ሂደት የሚቃወሙና አንዳንድ ተቀናቃኞች ሲሏቸው የጠሯቸው አካላት ማንነት ከመግለስ የተቆጠቡት ኢንጂነር ክፍሌ የግንባታው የዛሬ ና ስድስት አመት ቆሞ በነበረበት ወቅት ጸጥ ብለው እንደነበረም አስታውሷል ግድቡ መሰራት ሲጀምር ዝም ብለው ነበር ያሏቸው ተቋሚዎች ፕሮጀክቱ ታቀደለትን ግብ ይመታል ሲባል የዲፕሎማሲ ጦርነት ጨምሮ የማስፈራራትና የተለያዩ ክሶችን ከፍቷል ማለታቸውን ዳጉ ጆርናል ከካፒታል ዘገባ ተመልክቷል ነገር ግን ይህ ሁሉ ደረጃ ላይ ታልፎ ነው ግንባታው አሁን ለደረሰበት አፈጻጸም መድረስ የቻለው ሲሉ ተደምጧል ኢንጂነር ክፍሌ እንደተናገሩት ኮንትራክተሮችን በከፍተኛ ሁኔታ ያስፈራራሉ ወይም ደግሞ ያባብላሉ ፕሮጀክት አታገኙም በሚል የተለያዩ ማስፈራሪያዎችም አሁንም ድረስ እያደረጉ ይገኛሉ ብሏል የፕሮጀክቱ ስራ አስኪያጅ ይህን የተናገሩት የታላቅ ወዳሴ ግድ ፕሮጀክት ፕሮጀክት አሁን የደረሰበትን የግንባታ ሂደት በተመለከተ የኢትዮጵያ ንግድ ባንክ ህዳሴው ግድብ ማስተባበሪያ ፕሮጀክት ጽፈት ቤት ና ከሚመለከታቸው አክላት ጋር ለዲያስፖራ ማህበረሰብ ለግድብ ግንባታ ድጋፍ የሚያደርጉበትን መተግበሪያ ባስተዋወቁበት መድረክ ላይ ነው የፕሮጀክቱ ግንባታ ከዛሬ አምስት አመት በፊት ተቋርጦ በነበረበት ጊዜ ተቃውሞ ያልነበረበት ቢሆንም ነገር ግን ይህ ግድብ መስራት መጀመሩ በታወቀበት ወቅት እየደረሱ ይገኛሉ ከተባሉት ተግዳሮቶች ውስጥ ለግድቡ ብቸኛው ሲሚንቶ አቅራቢ በሆነው ደረባ ሲሚንቶ ፋብሪካን ከማቃጠል ጀምሮ ጥሬቃዎችን እንዳይደርሱት መንገዶችን መዝጋ ትና ግባቶች ወደ ሳይት እንዳይደርሱም መንገድ ላይ የተልኮ ጦርነቶች ይገኙበታል ሲሉ ተናግረዋል የፕሮጀክቱ ስራ አስኪያጅ በህዳሴው ግድብ ላይ ይህንን አይነት ወንጀል የሚፈጽሙ የትኞቹ ግሩፖች ወይም ከየትኛው ብሄር እንደሆነ አልገለጹም የቱድዳችሁ ነው የተከበራችሁ የቲዩ 36 ኒውስ ቻናል የዝናብ ስውቻችን ነሆ ለምሽት የደረሱን ዋና ዋና ዜናዎቻችን እነዚህ ነበሩ ከዜናዎቻችን ጋር ስለቆያችሁን አመሰግናለን ዜናዎቻችን ላይክ ኮሜንት አድርጉ የዩቲዩብ ቻናላችንም የገባችሁ ሰብስክራይብ አድርጉ በነገው የዝናብ ዝገባ እስከምንገናኝ በሰላም ቆዩን